እሺ ተማሪዎች እንዴት ከርማችኋል? ከዚህ በፊት እንዴት ስኩዌር ነን ፐርፌክት ስኩዌሮችን እንዴት በቀላሉ ያለ ካልኩሌተር መስራት እንደምንችል አሳይቻችኋለሁ። ዛሬ ደግሞ ፍራክሽናል የሆኑ ቁጥሮችን ስናወዳድር እንዴት በቀላሉ ወይም ያለ ካልኩሌተር ነጥብ ቤቱን ሳንሰራ በቀላሉ እንዴት ማወዳደር እንደምንችል እናያለን። በጣም ቀላል ሜቶድ ነው እና በምሳሌዎቹ ነው የምንማማረው። እዚህ ጋር 6 ምሳሌዎችን አስቀምጫለሁ። የመጀመሪያው 7 over 8 እና 2 over 15 ይላል። ከሁለቱ የትኛው ነው የሚበልጠው የሚለውን ለማየት ብዙ ጊዜ የምናደርገው እንዴት ነው? በካልኩሌተር እናካፍለው እና ነጥብ ቤቱን ነው የምናወዳድረው እና በቀላሉ ደግሞ እንዴት እንደሆነ አሳያችኋለሁ። ሁለት ፍራክሽን የሆኑ ነምበሮች ሲሰጡን ይሄንን ከዚህ ጋር እናባዛለን፣ ይሄንን ከዚህ ጋር እናባዛና ከሁለቱ የሚበልጠው የትኛው ነው የሚለውን አወዳድረን በቀላሉ ሳይኑን ወይም ደግሞ ይበልጣል እና ያንሳል ምልክቱን greater than ነገር ሌዛን ማስቀመጥ እንችላለን። አሁን 7 ሲባዛ በ15ን እናደርጋለን። ስንት ይመጣል? 105 ይመጣልናል። 2 ሲባዛ በ8 16። ስለዚህ 105 ይበልጣል ወደዚህ ነው ማለት ነው። ስለዚህ 7 over 8 ይበልጣል ማለት ነው። 1 over 9 እና 3 over 7 ተሰጥቶናል። ይህንን ቼክ ማድረግ ትችላላችሁ በካልኩሌተር ትክክለኛው ነው የሚመጣልን የትኛው እንደሚበልጥ። 1 times 7 7 ይመጣል። 9 ሲባዛ በ3 27 ይመጣል። ስለዚህ 27 ይበልጣል ወደዚህ ነው። ስለዚህ 3 over 7 ከ1 over 9 ይበልጣል ማለት ነው። ሶስተኛው ላይ ስንሄድ 2 times 23 46 ይመጣልኛል። 11 ሲባዛ በ10 110 ይመጣል። ስለዚህ 110 ነው የበለጠው ከ2 over 10 11 over 23 ይበልጣል ማለት ነው። በቀላሉ ያለ ምንም ካልኩሌተር እንደዚህ የትኛው እንደሚበልጥ ማወቅ እንችላለን። እሺ እንቀጥል። 5 times 5 ሲባዛ በ12 60 ይመጣልኛል። 16 ሲባዛ በ17 272 ይመጣል። ስለዚህ ከ5 16ኛ 17 12ኛ ይበልጣል ማለት ነው። 21 over 30 እና 18 over 8 ተሰጥቶኛል። 21 ሲባዛ በ8 168 ይመጣል። 30 ሲባዛ በ18 540 ይመጣል። ስለዚህ 540 ነው የሚበልጠው። ስለዚህ ከ21 30ኛ 18 8ኛ ይበልጣል ማለት ነው። 19 over 32 እና 1 over 5 ተሰጥቶኛል። 19 ጊዜ 5 95 ይመጣል። 32 ሲባዛ በ1 32 ይመጣል። ስለዚህ ይሄ ነው 95 ስለሚበልጥ ከ1 over 5 19 32ኛ ይበልጣል ማለት ነው። እንደዚህ በቀላሉ ያለ ካልኩሌተር ማወቅ እንችላለን ማለት ነው። እና የዛሬውን ቪዲዮ ጨርሻለሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። ጥያቄም ካላችሁ ኮሜንት ላይ አስቀምጡልኝ። አመሰግናለሁ።